ደህና ናችሁ እግዚአብሔር መስገን እግዚአብሔር በልቤ ያኖረውን የእግዚአብሔርን ጸጋ አብረን እንድንካፈል እች ቤተክርስቲያን ስለጋበዘችኝ እግዚአብሔር ይባርካችሁ አሁን እግዚአብሔር አምላክ እንዲያስተምረን አንገቶቻችን ዝቃድገን እንጸልያለን እግዚአብሔር አምላካችን ሆይ አንተ መልካም አባት ነህ መልካምነትህን ሁልጊዜ እንድናስብ እርዳን እግዚአብሔር ሆይ በገርነትህ በቅንነትህ ተጠርተን ያለን በብዙ ቸርነት በብዙ ምህረት ወደ ቤትህ የተጠራንኛ የተጠራንበትን መጠራት እናከብር ዘንድ በእርሱም ደስ እንዲለን በጌታ በኢየሱስ ክርስቶስ ስም እለምናሃለን በልባችን አንዳች የከበደ ነገር ቢኖር በጌታ በኢየሱስ ክርስቶስ ስም ከላያችን ላይ አንሳ ቃልህን እንድንሰማ እርዳን የጸጋህን ቃል በእያንዳንዳችን ልብ ውስጥ አኖር እኔንም ባሪያህን እርዳ ለሁላችንም ትሑት ልብ ይሆንልን በኢየሱስ ክርስቶስ ስም ደስ የሚያሰኘን የምንፈልገው ነገር እንዳለ ሁላችንም እናውቃለን ደስ የሚያሰኘን የምንፈልገው ነገር አለ ደግሞ የማንፈልገው የእግዚአብሔር ፈቃድ ደግሞ አለ የምንፈልገው ደስ የሚለን ሁላችንም የምንመርጠው አሁን ቢሆን አሁን ቢደረግ ደስ የሚለን ነገር እንዳለ ሁሉ ደግሞ የማንመርጠው የእግዚአብሔር እውነት አለ እግዚአብሔር ለሁላችንም ጸጋ ያብዛለን የእግዚአብሔርን እውነት ከኛ ሀሳብ አብልጠን መቀበል እንድንችል እግዚአብሔር ይርዳል ይህንን አሁን ያልኩትን ሀሳብ ሊገልጥልኝ የሚችል ክፍል አብረ እናያለን ሉቃስ ምዕራፍ ሰባት ላይ ከቁጥር 11 አስራ እስከ አስራ ሰባት ያለውን በጌታ ስም አነባለሁ ሉቃስ ምራፍ ከቁጥር አስራ ጀምሮ አብረናያለን በነገውም ናይ ወደምትባል ወደ አንዲት ከተማ ሄደ ደቀ መዛሙርቱም ብዙ ህዝብ ከእርሱ ጋር አብረው ሄዱ ወደ ከተማዪቱ በር በቀረበ ጊዜ እንሆ የሞተ ሰው ተሸክመው አወጡ እርሱም ለእናቱ አንድ ልጅ ነበረ እርሷም መበለት ነበረች ብዙም የከተማ ህዝብ ከእርሷ ጋር አብረው ነበሩ ጌታም ባያት ጊዜ አዘንላትና አታልቅሺ አላት ቀርቦም ቃሬዛውን ነካ የተሸከሙትም ቆመው ቆሙ አለውም አንተ ጎበስ እላሃለው ተነሳ የሞተውም ቀና ብሎ ተቀመጠ ሊናገር ጀመር ለእናቱም ሰጣት ሁሉም ፍርሃት ያዛቸውና ታላቅ ነቢይ በእኛ ማካከል ተነስቷል ደግሞም እግዚአብሔር ህዝቡን ጎበኘ እያሉ እግዚአብሔርን አመሰግኑ ይህን ዝናስ ስለ እርሱ በይሁዳ ሁሉ በዙሪያውን ባለች አገር ሁሉ ወጣ ይላል ይህንን ክፍል እንደምናየው እጅግ ደስ የሚያሰኝነው ነው ማናችንም በመከራችን በችግራችን ጊዜ እንዲህን ነገር መስማት እንፈልጋለን እንወዳል ናይ በምትባል ምድር ጌታ ኢየሱስ ክርስቶስ ሲገባ እናያለን ናይ ወደምትባል ከተማ ከእሱ ጋር ደግሞ ደቀ መዛሙርቱ ብዙ ህዝብም ከእርሱ ጋር አብረው ሄዱ ወደ ናይ ከተማ ወደ ናይ ከተማ ሲገባ ወደ ከተማይቱ በር በቀረበ ጊዜ የሞተ ሰው ይዘው ወደ እርሱ መጡ ጌታ ኢየሱስ ክርስቶስ ይህንን የሞተውን ሰው ባየ ተሸክመው ወደሱ ባወጡ ጊዜ ጌታ ኢየሱስ ክርስቶስ የተሰማውን ስሜት ማየት እንችላለን ለዛ ችግር ላለው ነገር ለዛ ችግር ምን ምን ሰጠን ብለን ማየት እንችላለን ጌታ ኢየሱስ ክርስቶስ ይሄንን ሲያይ እነሆ የሞተው ሰው ተሸክመው አመጡ እርሱም ለእናቱ አንድ ልጅ ነበረ እርሷም መበለት ነበረች ለእናቱ አንድ ልጅ ነበር ሌላ የላትም መበለት ነች በዛ ዘመን መበለቶች በጣም ይቸገራሉ ልጆች ካላቸው በልጆቻቸው ነው የሚታነጹት እና አንድ ልጅ ነው ያላት ያው ልጅ ሞቶ የከተማው ህዝብ ተሸክሞ ወደ ጌታ ኢየሱስ ክርስቶስ ባለበት መስመር ሲመጡ እናያለን ጌታ ኢየሱስ ክርስቶስ ለዚህ ችግር ምን አለ እርሱም ለእናቱ አንድ ልጅ ነበረ እርሷም መበለት ነበረች ብዙ የከተማውም ህዝብ ከእርሱ ጋር አብረው ነበሩ ጌታም ባያት ጊዜ አዘነላት ይላል ይህ ለሁላችን ይሁን ጌታ አይቶ ያዝናል አይቶ አዘንላት ይላል ጌታ ያዝናል የሰው ችግር ይገባዋል የሰው መከራ ይገባዋል የሰው ትቃዘ ይገባዋል የሰውን ባለቅሶ ይገባዋል ጌታ ያዝናል አዘንላት እንደገናም አዘንላት ብቻ አይደለም ባያት ጊዜ አዘንላት ቀጥሎም አታልቅሺ አላት አታልቅሺ አላት ብቻ አይደለም አታልቅሺ ካላት በኋላ ቀርቦም ቃሬዛውን ነካ ጌታ ኢየሱስ ክርስቶስ ወደ ችግሩ ቀጥታ ሲመጣ እናያለን ያንም የከተማውን ህዝብ እንዲታደምበት ያደረገውን ያ ሁሉ ህዝብ እንዲሰባሰብ ያደረገውን ወደዚያ ችግር ጌታ ኢየሱስ ክርስቶስ ሲመጣ ያለን ጌታ ኢየሱስ ክርስቶስ መጣ ወደ ችግሩ ነካ ከዚያም ተሸካሚዎቹ በቃሬዛ የተሸከሙት ቆሙ ወዲያውኑ ጌታ ኢየሱስ ክርስቶስ እንዲህ አለ አንተ ጎበዝ እላሃለሁ ተነሳ እግዚአብሔር ይመስገን ለዛ ከተማን ላሰባሰበ ላከማቸ እንዲታደም ላደረገ ጌታ ኢየሱስ ክርስቶስ አንድ ቃል አለው አንተ ጎበዝ ምን ሆን ተነሳ በዚህ ቃል ነገር ሁሉ ያልቃል እግዚአብሔር ይመስገን ወገኖቼ እኔና እናንተን ብዙ የሚያናውጥ ያናወጠ ያስለቀሰ ያስቆዘመ ነገር በጌታ አንድ ቃል ያልቃል ለጌታ ምንም አይደለም አንተ ጎበዝ ተነስ አለቅ ይገርመኛል እንዲህ ነገር እንዲህ ሲያልቅ አንተ ጎበዝ ተነስ አለቅ ብድግ ብሎ ቁጫ ብድግ ብሎ ቁጫ በቃ ከዛ መናገር ጀመረ ለእናቱም ሰጣት ጌታ ኢየሱስ ክርስቶስ ከአላፍት ይልቅ እሱ ጌታ ነው ከብዙዎች ድምፅ ይልቅ የጌታ አንድ ቃል ይበልጣል የብዙዎች ድምፅ ሊያስተጋባ ይችላል ሊሞላ ይችላል አካባቢውን ሰፈሩን አካባቢን አገሩን ሊሞላ ይችላል ከብዙዎች ድምፅ የጌታ ድምፅ ይበልጣል እልሻለሁ የኔ እህት ከብዙ ድምፅ የጌታ ድምፅ ይበልጣል ለው የኔ ወንድም ከብዙ ከምትሰማው ድምፅ የጌታ ድምፅ ይበልጣል። አንድ ቃል የጌታን ድምፅ ብዙ የምንሰማው ነገር ግን አለ ወገኖቼ አንድ ቃል ከጌታ መስማት ይበልጣል። ለሱ ክብር የሆንለት በእውነት ብዙ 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 እኛ ራሳችን ለማጽናናት የምንሞክርበት መንገድ አለ ጌታ አንድ ቃል ተናግሮ ነገር መጨረስ ይችላል ስለዚህ አንድ የእግዚአብሔር ቃል መስማት ይሻለናል ለዚች ሴትና ለከተማ ህዝብ እንዴት አይነት መጽናናት እንደሆነ እናያለን እና ሰዎቹም ይሄን ባዩ ጊዜ እንዲህ አሉ እንዳነበብ ጌታ አይቶ ባዘነላትና እንዲህ ባደረገ ጊዜ ሁሉም ፍርሃት ያዛቸው ይላል እንደዚህ አይነት ነገር አይቶ አያቁምና ሁሉም ፍርሃት ያዛቸው ቀጥሎም ታላቅ ነቢይ በማካከላችን ተነስቷል አሉ ፍርሃት ያዛቸው ታላቅ ነቢይ ተነስተዋል አሉ ደግሞም እግዚአብሔርን እግዚአብሔር ህዝቡን ጎብኝቷል ይሄ ጉብኝት ነው እንዲህ አይነት ነገር ታይቶ አይታወቅም አሉ ጌታ ስንት ቃል ነው ያወጣው በቃ አንተ ጎበዝ ተነሳ የህዝብን ልብ ሁሉ ነካ አንድ ቃል ተናግሮ ይሄን ጉባኤ ጌታ ይደርሳል ብዙ ቃል አያስፈልገንም? ወገኖች ጌታ ብቻ ይናገር ጌታ ይበል ለዚህ ለጌታ ቃል ክብር ልንሰጥ ይገባል ብዙ መካሪዎች ባሉበት ብዙ ወዳጆች ባሉበት ብዙ ሀዘንተኞች ባሉበት አንድ የጌታ ቃል ስለዚህ ለጌታ ቃል ክብር ልንሰጥ ይገባል የሚገርም ነው ህዝቡ እግዚአብሔር ህዝቡን ጎብኝተዋል እግዚአብሔር አይቶናል አሉ እግዚአብሔርን አመሰገኑ ይላል እግዚአብሔርን አመሰገኑ ከዛም ይህ ዝና ስለ እርሱ የሚነገረው ማለት ነው በይሁዳ ሁሉ በዙሪያው ባለ ሀገር ሁሉ ወጣ አንድ ቃል ተናግሮ ያደረገው ነገር ወጣ ከከተማ ከተማ ናኘ ሄደ ገሰገሰ ጌታ እንዲያደረገ ተባለ እንዲሰራ ተባለ ሰው ከማይችለው ሊመልስ የማይችለውን ከማይችለው ነገር በላይ ሆነው ጌታ አንድ ቃል ሲናገርና ሲመልስ ህዝብ ይጽናና እግዚአብሔር ይህን ጉባኤ ያጽናና እግዚአብሔር ይናገረን የእግዚአብሔር ቃል ይምጣልን ለቤታችን የእግዚአብሔር ቃል ይምጣ ለትዳራችን የእግዚአብሔር ቃል ይምጣ ለቤተሰቦቻችን የእግዚአብሔር ቃል ይምጣ ለምድራችን የእግዚአብሔር ቃል ይምጣ የእግዚአብሔር ቃል ሲመጣ ሰው ይጽናና አለቀ በጌታ ሰ ይህንን መስማት መቼም የሚያጽናና ነው እንደምታውቁት እንደዚህ አይነት ነገር መስማት በጣም ያጽናና ይህንን ሰምቶ የማይጽናና ማን ነው እንዲህ አይነት ነገር ሰምቶ ተስፋ የማያደርግ ማን ነው እዚሁ ክፍል ላይ ስንመለከት ሌላ ደግሞ መልክ እናያለን እዚሁ ክፍል ላይ ይህን ቃል የሰማ የከተማው ህዝብ ምን እንዳለ እዩ ይህንን ተአምራት በቃሉ የሆነውን ታምራት ያየ ህዝብ ምን እንዳለ ከከተማ ከተማ እንዴት እንደናኘ ሰምተናል አይተናል ቀጥሎ ደግሞ ሌላ ነገር እናያለን ቁጥር 18 ላይ ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ ለመጥምቆ ዮሐንስ ጌታ እንዲሃረገ እንዲህ አረገ አንተ የመሰከርክለት ጌታ በናይ ምድር እንዲያደረገ ብለው ነገሩት ይህን እዚህ ሉቃስ ላይ እንደምናየው ማቴዎስም ላይ ደግሞ ስንመለከት በማቴዎስም እንደዚህ ተጽፏል ዮሐንስ በወይኒ ሳለ የክርስቶስን ስራ ሰምቶ የሚል ቃልታ ታያላችሁ በወይኒ ቤት ነው አሁን ዮሐንስ ያለው በወይኒ ቤት ሳለ አንተ የመሰከርክለት ጌታ አንተ ስትመሰክርለት የነበረው የሰበከው ጌታ በናይ ምድር የሞታስ አስነሳ ድንቅ አደረገ የከተማው ህዝብ እግዚአብሔር ጎብኝቶናል አለ እግዚአብሔር ምድሪቷን አስቧአላለ ነቢይ አስነስተዋላለ እግዚአብሔርን አመሰገኑ እግዚአብሔርን አከበሩ የሰው ሁሉ አይን አንተ ወደ መሰከርከው ጌታ ሆነ ብለው ነገሩት ለዮሐንስ ዮሐንስ በዚህ ጊዜ ወይኒ ቤት ነው ዮሐንስ ሲሰማ ወይኒ ቤት ሆኖ ሲሰማ ምን ትጠብቃላችሁ ምቼም ሲመሰክርለት ቆይቶ የመጣበት ዓላማ እሱ ነበርና ዮሐንስ መንገድ ጠራጌ ሆኖ የመጣበት መንገድ እሱ ነበርና ዮሐንስ ይሄን ሲስማ ብዙ ደስታ ብዙ ሐሴት ብዙ ምስጋና ከሱ ይወጣል ብለን ነው የምናስበው ግን እግር መንገዱን ዮሐንስ የታሰረው ታውቃላችሁ ለሄሮድስ እዚህ ሉቃስ ላይ እንደሚነግረን ምዕራፍ ሶስት ላይ እንደዚህ የሚል ቃል ታያላችሁ ለምን እንደታሰረ ሲናገር በአጭሩ ብዙ ቦታ ተጽፈዋል ግን እዚህ በአጭሩ የተጻፈውን ብንመለከት 18ና 19 ምራፍ 3 ላይ ሉቃስ እንደዚህ ላ እንደውም 19ጠኝን ብቻ ባነብ ጥሩ ነው ሄሮስ ስላደረገው ሌላ ክፋት ሁሉ ከ18 ባነበ ይሻላል ስለዚህ ህዝቡ በብዙ ሌላም ምክር እየመከራቸው ወንጌልን ሰብክላቸው ነበረ በአራተኛው ክፍለ ጊዜ የአራተኛው ክፍለ ገዜ ሄሮድስ ግን ስለ ሄሮዲያ ስለ ወንድሙም ስለ ፊልጶስ ሚስትህና ይቅርታ መነፅር ስላላረግ እንደዚህ ይላል ቁጥር 19 ን ስለ ሄሮድያ ስለ ወንድሙም ሚስትና ሄሮስ ስላደረገው ሌላ ክፋት ሁሉ ዮሐንስ ስለገሰጸው ይህም ደግሞ ከሁሉ በላይ ጨምሮ ዮሐንስ በወይኒ አገባው ይላል ዮሐንስ በወይኒ መግባቱ ምክንያት ለሄሮድስ ሄሮድስን ስለገሰጸው ስለመከረው ነው መቼም ማናችንም ምክር አንሰማም ደስ አይለንም ብዙ ጊዜ ምክር ደስ የሚለንም ሊኖር ይችላል ግን ደስ የማይለን ጊዜ አለ በተለይ ደስ አይለንም እና በጣም የሚገርመው ሄሮርስ ሄሮርስን ስትመለከቱት ይጠራው ነበር ይሰማው ነበር ይፈራው ነበረ ጻድቅ እንደነበረ እግዚአብሔርን የሚያከብር እግዚአብሔርን የሚወድ እንደሆነ ዮሐንስን ያውቅ ነበር ይፈራው ነበር ይሰማው ነበር ያመነታ ነበር ደስ ይለውም ነበር ይላ ሄሮድስ ዛሬ ግን ቀን ተለወጠና ሄሮድስ ዮሐንስን የት ኖረው ወይ ቀናት ሁሉ አንድ አይነት እንዳይመስል የሚመካ በእግዚአብሔር ይመካ ሁልጊዜ በህይወታችን ውስጥ አንድ አይነት ቀለም እንዲሆን እንፈልጋለን አንድ አይነት ከለር እንዲሆን እንፈልጋለን እኛ የምንፈልገው ቀለም አለ የማንፈልገውም ቀለም አለ ልብ አድርጎ ዮሐንስ ትናንት በክብር ተጠርቶ ይሰማ ነበር ልክ ዛሬ እኔ እንደ ተጠራሁት አይነት ማለት ነው ተጠርቶ ይሰማ ነበረ የእግዚአብሔርን ቃል ተናገር ይባል ነበረ ይሰማል ይደመጣል ይመክራል ይገስጻል ይፈራዋል ያከብረዋል ይወደዋል ሄሮድስ እንደውም ያመነታ ነበር ይላል ግን አንድ ቀን መጣና ተለወጠ ነገር ተለወጠ እንደ ትናንትናው አልቀጠለም ሄሮድስን አሳሰረው ይቅርታ ዮሐንስን አሳስረው ዮሐንስ እስር ቤት ሆኖ ስለመሰከረለት ስለ ጌታ ኢየሱስ ክርስቶስ ሰማ የሰማው ነገር የሞት አስነሳ ነው ዮሐንስ ግን የመለሰው መልስ ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ ዮሐንስም ከደቀ መዛሙርቱ ሁለቱን ወደ ጠርቶ የሚመጣው አንተነህን ወይስ ሌላ እንጠብቅ ብሎዋል ዮሐንስ ሁለቱን ደቀ መዛሙርት ጠርቶ የሚገርመው ከዮሐንስ ምን ይጠበቅ ነበር ይሄን ሲሰማ አንተ መሰከርክለት ጌታ ድው ይፈወሰ ለምጻማ ነጻን ሙታን አስነሳ ብሎ ሲነገረው ሃሌሉያ ማለት ነበረበት ብሏል አላለም አንዳንድ ቀን አለ መልካም እየተነገረን ማናመሰግንበት ቀን መልካም ጆሮችን እየሰማ ለምስጋና አፋችን የማይከፈትበት የማንደነቅበት የማንገረምበት ቀናል የሚመካ በእግዚአብሔር ይመካ ክፉ አይደለም የተወራለት እኮ እስር ቤት ሆኖ ክፉ አይደለም እንደውም እስር ቤት ላለ ሰው የሚያጽናና ነው የሚያጽናና ነው ምንድነው የሚያጽናናው አንተ የመሰከርክለት ጌታ የሞተ አስነሳ እንዲህማ ከሆነ ያሰኛል ግን ዮሐንስ አልቻለም። ወገኖቼ ቀናት ሁሉ እንደምናስበው አይሆንም ቢሆንም ደግሞ እግዚአብሔር በዙፋኑ ላይ አለ እኛ እንደፈለግነው ሁሉን ልንገራ አንችልም ሁሉም በፈለግነው መንገድ ልናስኬሄድ አንችልም ቀናቶች እንዲሆን የራሳቸው ክፋት አላቸው የራሳቸው ነገር አላቸው ቢሆንም እግዚአብሔር በዙፋን ላል አሁን ተመልከቱ የሆነው ዮሐንስ ሁለቱን ደቀ መዛሙርቱ ጠርቶ ምንድን ያለው ዮሐንስም ከደቀ መዛሙርቱ ሁለቱን ጠርቶ የሚመጣው አንተ ወይስ ሌላ እንጠብቅ ለዮሐንስ እንደገና ለዮሐንስ ኢየሱስ ክርስቶስ እንግዳ ነው ለዮሐንስ ጌታ ኢየሱስ ክርስቶስ እንግዳ ነው እንደገና ይሰበካል እንደገና ስለ እሱ ይነገራል እስቲ አስቡ ዮሐንስ ነው ወይስ ሌላ እንጠብቃል ስለ ዮሐንስ አገልግሎት ማንሳት ጥሩ ይመስለኛል ይህንን ለመገንዘብ ኢየሱስ ክርስቶስ ለዮሐንስ እንግዳ ነውን ብለን የምናነሳ ከሆነ የግድ ምላሽ ማግኘት አለብን ዮሐንስ በአገልግሎቱ ምን ያህል ወቶ ወይንም ደግሞ ተሰሚነት እንደነበረው እናያለን በማቴዎስም ላይ ተጽፎ እናያለን በማርቆስ ተጽፎ እናያለን በሉቃስ ላይ ተጽፎ እናገኛለን በዮሐንስ ላይ ተጽፎ እናገኛለን ብቻ አይደለም የሐዋርያት ሥራ ላይ ሁሉ እናገኘዋለን ዮሐንስ ስለ ዮሐንስ አገልግሎት ብዙ የተነገረ ነው ከተናገራቸው ወይንም ደግሞ ካለው ነገር እግዚአብሔርን አያመስግን እንጂ ዛሬ ባለበት ሁኔታ ትናንትና ምን እንደነበረ እዩ መንግስተ ሰማያት በማቴዎስ ላይ ባለው እናንተ ክፍሉን እያወጣችሁ ቤታችሁ አጥኑት በማቴዎስ ላይ ባለው መንግስተ ሰማያት ቀርባለችና ንስሃ ግቡ እያለ ጮህ የነበረ ሰው ነው መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ሲል በይሁዳ ምድር ከይሁዳ ምድር እስከ ይቅርታ ከይሁዳ ምድር እስኪመጣ ድረስ ይህን እየተናገረ መጣ ይላል ቀጥሎ ያን ጊዜ ኢየሩሳሌም ይሁዳ ሁሉ በዮርዳኖስ ዙሪያ ያሉ ሀገር ሁሉ ወደ እርሱ መጡ ይላል ንስ ግቡ እያለ ሲጮ ንስ ግቡ እያለ ሲጮ ወገኖቼ ከአራቱ ማዕዘን በአገልግሎቱ ሰው የፈለሰለት ሰው ነው አገልግሎቱ የተሳካለት ሰው ነው ህዝብ ያደመጠው ሰው ነው ህዝብ የሰማው ሰው ነው ንስ ግቡ የሚለውን የሰማ ህዝብ የሰማለት ሰው ነው ብቻ አይደለም ህዝቡ መጥተው ንስሐ ይገቡ ነበር በጣም የሚገርመኝ ከዚህ ክፍል ኃጢአታቸው እየተናዘዙ ይላል እናንተ ክፍሉን ይሁት እየተናዘዙ ከፈርሲያውያን ክፍል አንድ በሉ ከሶደቃውያን ሁለት በሉ ከህዝቡ ሶስት በሉ እንደ ሉቃስ ደግሞ ቀራጮች እንደ ሉቃስ ቀራጮች ጭፍሮች ወታደሮች ሁሉ ወደ ዮሐንስ መጥተው ምንናድርግ እናድርግ ንስሐ ከመግባት ሌላ ምን እናድርግ የንስሐ ፍሬ ምን እያሉ ይጠይቁት ነበረ ዮሐንስ ያን ያህል በአገልግሎቱ የተሳካለት ሰው ነበር ብቻ አይደለም እስከ ቤተ መንግስት ራሱ ጠርቶ ይሰማው ነበር የትኛውንም ህብረተሰቡን ያካለለ አገልግሎት ሲሰጥና ያለ በሁሉም ዘንድ ክብር ነበረው ስፍራ ነበረው ከላይ እስከታች እግዚአብሔር እንዲህ አይነት እድል በአገልግሎቱ ላይ ሰጥቶት ነበረ ህዝቡ እንደውም በዮሐንስ አገልግሎት ክርስቶስ ይሆንን ሉቃስ እንደጻፈልን ክርስቶስ ይሆንን ማለት ጀመሩ የተሳካለት አገልጋይ በመሆኑ ምክንያት ክርስቶስ ይሆን ይሄ ሰው ሰው ሁሉ የሚሰማው ሰው ሁሉ የሚገዛለት እናንተ ፉኝት ልጆች ብሎ ሲላቸው ንስሐ ለመግባት የሚመጡ ዘለፍከን እንኳን አይሉ ብርቱ የእግዚአብሔርን ቃል ያስተላልፍ ነበር አይ ሰው ክርስቶስ ነው አሉ እንደውም ይሄ በዮሐንስም አገላለጥ ሉቃስም እንዳለው በዮሐንስ አገላለጥም ደግሞ አይሁድ የዮሐንስ ወንጌል ምራፍ አንድ ላይ አላቸው አጥኑት ከ19 ጀምሮ አይሁድ አንተ ማነህ ብለው ይጠይቁ ዘንድ ከኢየሩሳሌም ካህናትና ለዋያውያንን ላኩ አንተ ማነህ ሰው ሁሉ ማን እያለ ነው ክርስቶስ ነህ መሲሁ ነህ መሲሁ ነው እያሉ ስላሉ አንተ ማነ ብለው ላኩበት ይላል ዮሐንስ ዮሐንስ ይጽፍልን ሐዋርያ ዮሐንስ መሰከረ አልካደም እኔ ክርስቶስ አይደለሁም አለ ምንም አገልግሎት ቢሳካልኝ ምንም ሰው ቢያደምጠኝ ሰው ሁሉ ጆሮውን ቢሰጠኝ እኔ ማን አይደለሁም ክርስቶስ አይደለሁም ብሎ መሰከረ አልካደም አገልግሎት ሲሳካለት ጌታውን አልካደም ወገኖቼ ሲሳካልን እዚህ ውስጥ ብዙ ነገር ይመጣል እግዚአብሔር ከልብ ክፋት ወይም በልብ ላይ ከሚነሳ ክፎ ሀሳብ እግዚአብሔር ይጠብቃል ዮሐንስ ሐዋርያ ዮሐንስ ይህንን ተደንቆ ሲጽፍልን አልካደም እኔ ክርስቶስ አይደለሁም ብሎ መሰከረ ብሎ ነው የሚለን አልካደም እሱ እኔ አይደለሁም ክርስቶስ አለ ታዲያ ማነ ኤልያስነህ ነህ አይደለሁም ነቢዩ ነህ አይደለሁም እንኪያስ ማነ ስለራስ ስለ ራስ ምን አንተ ማነ ነህ ሰው ብለው አሉት ስለ ራስ ምን አሁን ስለ እናንተ ቤትጠይቅ አንቺ ስለ ራስሽ እስቲ ወሬ ሞቅ ብሎ ብንባል አይመጣባችሁም ብዙ ነገር ምንም ሳይኖረን እንኳን ይመጣብናል እንኳን ኖረውን በእውነት እኔ እኮ ይገርመሃል እኔ እኮ የሚል ሰው ብዙ ነው ዮሐንስ ስለ ራስ እሺ እሺ ኤልያስም አትሁን ነቢዩም አትሁን መሲሁን አትሁን ስለ ራስ ምን ትላለ አንተ ማነ ለየት ያልክ እኮ ሲሉት ያለው ነገር የሚገርም ነው እንኪያስ ማነ ስለ ራስህ ምን ትላለ እናንተ ክፍሉን አንብቡት በኢሳይያስ እንደተነገረው የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮው ሰው ድምፅ ነኝ እንደተጻፈው እንደዛው ነኝ ያ ድምፅ ነኝ እንጂ ሌላ ሰው አይደለሁም መሲ አይደለሁም እግዚአብሔር ይመስገን እንደ የታመኑ አገልጋዮች ድንቅ ነው እንደተጻፈ እኔ መሲው እንደ እንደተጻፈልኝ እንደዛ ነው አገልግሎት ስለተሳካለት ሌላ ስሜት አልገባበትም ህይወት ውስጥ ወገኖቼ ስኬት ልብን ይሰርቃል ታውቃላችሁ ብዙ ነገር ያደረገናል በጥቂት ነገር የተሰረቁ ሰዎች እንዳሉ ታውቃላችሁ እኛንም ነብቶን ሊሆን ይችላል ስኬት የሆነ ነገር ያመጣብናል ውስጣችን ትህትና እንዳይገባበት ያደርገናል ዮሐንስ ግን እንደተጻፈው ይሄ ሁሉ ተሳክቶል አዎ ሰው ሁሉ እያደመጠ ሄሮድስ እንኳን ሳይቀርጠርቶ እየሰማ ሀው እኔ እኔ እንደተጻፈልኝ መንገድ ጠራጊ ነኝ የንጉሱ መንገድ ጠራጊ ነኝ ራሱን አለወጠ እግዚአብሔር ስሙ ይባረክ ምስክሮች ስላሉ እግዚአብሔር ስሙ ይባረክ በጣም የሚገርመው ሌላም ሌላም እየጠየቁት እሱ ግን እንዲህ አለ እናንተ የማታውቁት ታዲያ ማነስ ብለው ሲጠይቁት እናንተ የማታውቁት በመካከላችሁ ቆመዋል ስለማን መሰክረ ስለ ክርስቶስ በመካከላችሁ ቆመዋል ብቻ አይደለም ከእኔ ይልቅ የሚከብር ይቅርታ እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ ይልቅ የሚከብር ይህ ነው አላቸው የጫማውን ጠፍር እንኳን ልፈታ የማይገባኝ ነኝ እኔን ከእሱ ጋር ታወዳድራላችሁ እኔና እሱን አንድ ላይ ታደርጋላችሁ እኔ የጫማውን ጥፍር እንኳ ልፈታ የማይገባኝ ነኝ ይገርም ነው ለዮሐንስ ክርስቶስ ኢየሱስ በዮሐንስ አፍ እንዴት እንደተሰበቀ ይሁት እንደውም የዓለምን ኃጢአት የሚያስወግድ የእግዚአብሔር በቅ ብሎ ነው የመሰከረለት ህዝብ እያየ እየሰማ የዓለምን ኃጢአት የሚያስወግድ የእግዚአብሔር በቅ ደቀ መዛሙርቱ የራሱ ደቀ መዛሙርት እንኳ ወደ እሱ ሲመጡ በርቀት ኢየሱስ ክርስቶስን እያሳየ የዓለምን ኃጢአት የሚያስወግድ የእግዚአብሔር በቅ ቀጥሎም እንደገና የእግዚአብሔር በግ ሲት ታገኙታላችሁ ይህ ዮሐንስ ደቀ መዛሙርት አይናቸውን ወደ ጌታ ኢየሱስ ክርስቶስ ሲያደርጉ ቅር ደስ ነው ያለው ዮሐንስ እንዲህ ነበር ስለ ክርስቶስ የመሰከረው የሚያስገርም ነው እንደውም እንዲህ አለ ስለ እርሱ ያልሁት ይህ ነው አለ ስለ እርሱ ብዙ ስነግራችሁ ነበረ ስሰብከው የነበረው እሱን ነው ይሁት ተመልከቱ እርሱ ነው አለ መሰከረ አፀና ምስክርነቱን እያሳየ እርሱ ነው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ እኔም አይቻለሁ እርሱ የእግዚአብሔር ልጅ እንደሆነ መሰክራለሁ አለ ሃሌሉያ አልዋሽም እኔም አይቻለሁ እመሰክራለሁ እሱ ምንድን ነው በሉልኝ አንድ ላይ እስቲ በሉት እንደገና የዮሐንስ ምስክርነት ነው የእግዚአብሔር ልጅ ነው ብሎ መሰከረ እንደውም ይሄም ብቻ ብሎ አላቆምም በጣም ደስ የሚለኝ ደቀ መዛሙርት አንተን ጥለው እየሄዱ ነው ወደ ጌታ ኢየሱስ ክርስቶስ እየሄዱ ነው ብለው ሲነግሩት እኔ ሚዜውነኝ ሚዜ በሙሽራው ድምፅ ደስ ይለዋል እኔ በእርሱ ደስ ይለኛል ደስታ አለ እግዚአብሔር ስሙ ይባረክ ምም ቅሬታ ያለኝ እንደውም ደስታ የተፈጸመ እርሱ ከእኔ ይልቅ ሊከብር ይገባል ዮሐንስ ኢየሱስን እንዲህ ነው የሰበከው ግን አሁን እንዲህ አለ ዮሐንስ አንተ ወይስ ሌላ እንጠብቅ በመከራ ውስጥ ነው ይህን ያህል ሰብቆት እስር ቤት ውስጥ በዚህ ሁኔታ በጸና መከራ ውስጥ ሆኖ አንተ ነህን ወይስ ሌላ እንጠብቅ መከራ የትናንትናውን ነገራችንን ይለውጣል የሚመካ በእግዚአብሔር ይመካ ተስፋ የሚያደርግ በእግዚአብሔር ተስፋ ያደርግ ይገርም ነው ለዮሐንስ ኢየሱስ ክርስቶስ እንግዳ ሆነ አዎ ዛሬ እንደዚህ ሆነ ዛሬ ዮሐንስ እንደዚህ ነው ስለዚህ ልባችንን እንፈትሸው እኛ ማንን ጸጋ ለዚህ ጉባኤ እግዚአብሔር ያብዛ በመከራም ቀን እግዚአብሔር ጸጋ ያብዛላችሁ ሁለቱን ደቀ መዛሙርት ትናንት የእግዚአብሔር ልጅ ብሎ እንዳልመሰከረ ትናንት የእግዚአብሔር በግ ብሎ እንዳልመሰከረ እነሆ የእግዚአብሔር በግ ብሎ ለደቀ መዛሙርቱ እንዳልነገረ እነሱን ጠርቶ ሂዱና እነሱንም አሰናከላቸው አጠራጠራቸው እነሱንም እንዲህ አላቸው ሂዱና አንተነህን ወይስ ሌላ እንጠብቅ በሉት ትናንት እንዲህ አላልክም እንዴ ትናንት እንዲህ አልሰበክም እንዴ ትናንት እንዲህ አልዘመርክም እንዴ ትናንት ስትነግሬኛ አልነበረም እንዴ ትናንት ሲያድናል ስት ያልነበረም እንዴ ዛሬ ነካሽ ዮሐንስ እንደገና ሄድን ጠይቀው ሂዱና ጠይቁት አንተ ነህን ወይስ ሌላ አልጠብቅ ለዮሐንስ ኢየሱስ ምን ሆነ እንግዳ እንደ አዲስ ገና የሚፈለገው ነ ስለዚህ ብንሰብክም ብንዘምርም በእግዚአብሔር ጸጋ እንታመን የሚታመን በእግዚአብሔር ጸጋ ይታመን ወገኖቼ ብዙ ስለ ጌታ ተናግረን በእግዚአብሔር ጸጋ እንታመን በራሳችሁ አትታመኑ ጌት ጋር ምን እንደምንሆን አታውቁም ይህንን ብለው ሲሉ ተብለው ተልከው ሳሉ ወደ ጌታ ኢየሱስ ክርስቶስ ሲመጡ የሆነውን ነገር እዩ በአነበው እንዲሁ ጥሩ ነው ሀያ ጀምሮ ሰዎቹም ወደ እርሱ መጥተው መጥምቁ ዮሐንስ ወደ እርሱም ይቅርታ ሰዎቹም ወደ እርሱ መጥተው መጥሙቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላ አንጠብቅ ብሎ ወደ አንተ ላከን ሌላ አንጠብቅ ብሎ ወደ አንተ ላ ዮሐንስ እኔን ዮሐንስ እኔን እኔን እንደገና ተጠራጥ ሲሰብክልኝ ሲሰብክል ስለ እኔ ያሁሉ ሲ ያሁሉ ትህትና ያሁሉ አክብሮት ያሁሉ ስግደት ዮሐንስ እኔ ጌታ ኢየሱስ ክርስቶስ አላለም ይህን ሁሉ ካልኩ በኋላ ጌታ ሱስ ክርስቶስ እንዲህ አለኝ አለ ቀጥታ ምን እንደሆነ ክፍሉን በጣም ይገርመኛል ይሄም ብለው ሲሉት ላከን አሉት በዚያች ሰዓት የምትለውን ቃል ያዙልኝ በዚያች ሰዓት እዩ ከደዌና ከሲቃይ ክፎች መናፍስትም ብዙችን ፈወሰ ከክፉ መናፍስትም ብዙዎችን ፈወሰ ለብዙዎች እውሮችን ማየት ሰጠ እነሱ ሲጠይቁት በቀጥታ ጌታ ኢየሱስ ክርስቶስ ወደ ምንድን ነው የገባው ወደ ፈውስ ነው የገባው ድውያንን ፈወሰ ለምፃሞች ነፃ ውራም በሩ አንካሶች ዘለሉ ከተለያየ ድዌ ፈሰዎችን ፈወሰ እነዛ ደቀ መዛሙርት የተናገሩትን ተናግረው ሲጠብቁ ስለ ጌታ ኢየሱስ ክርስቶስ ያዩት ነገር አሁንም ሲሰራ ነው የሚገርመው ቅድም ለዮሐንስ ደቀ መዛሙርቱ መጥተው አንተ የመሰከርክለት ጌታ የሞት አስነሳ ብለው ነገሩት አሁን ደግሞ አንተነህን ወይስ ሌላን ጠብቅ ብሎ ሲልካቸው ምናዩ አንካሳ ሲዘል እውር ሲበራ ለምጻም ሲነፃ ታምራት ሲደረጋዩ ጌታ ይሰራል አይሰራም ለእነሱ አሁን ለደቀ መዛሙርቱ እየሰራ ነው አይደለም ጌታ ኢየሱስ ክርስቶስ አሁንም ምንም ሳይናገር መልስ ሳይሰጥ አሁንም እየሰራሁ ነው የእኔ እህት ጌታ አሁንም እየሰራ ነው የእኔ ወንድም አሁንም ጌታ እየሰራ ነው ቅድምም እየሰራ ነው አሁንም እየሰራ ነው ነገም ይሰራል ለዘላለም እሱ ጌታ ነው እየሰራ ነው ግን ጉዳዩ ዮሐንስን ሲመለከት ጌታ አንዳንድ ጊዜ ይገርማቸኋል ጌታ እየሰራ ነው የሚሰራል እዛ የብዙ ሰዎች ህይወት ይለወጣል አንዳንድ ጊዜ እኛ ቤት ጌታ ዝም ሲል እንዴት ከባድ ነው ዝም ሲል የጌታ ዝምታ ሲያገኘን ያኔ ብዙዎቻችን እንቸገራለን እንደ አገልጋይም የምንቸግራለን እንደ መሪ የምንቸግራለን እግዚአብሔር እንደሚያምን አማኝ እንቸገራለን ዝም ሲለን አልገባ ሲል እንደሰበክ ነው አልሆን ሲል ያኔም ኢየሱስ ጌታ ባይገባንም ኢየሱስ ጌታ ነው ባይገባኝም ኢየሱስ ጌታ ነው እስቲ በሉ እጃችሁን አንሱና ባይገባኝም ኢየሱስ ክርስቶስ ጌታ ነው ባልረዳውም ባይገባኝም ጌታዬ ጌታ ነው ባይገባኝም አንዳንድ ጊዜ አለ አንዳንድ ጊዜ እንዲህ አይነት መንገድ አለ ባይገባንም እሱ ጌታ ግን ደቀ መዛሙርቱ ሲያዩ አሁንም እየሰራ ነው የተላኩት አንተ ነን ወይስ ሌላ ሌላ እንዳይሉ አሁንም እየሰራ ነው ይሰራ ነው ቅድምም ለዮሐንስ የመሰከሩለት አንተ የመሰከርክለት ጌታ ነው ያሉት እየሰራ ነው ሙታን አስነስቷል አሁንም እየሰራ ነው እየሰራ ያለው ጌታ በዮሐንስ ዝም ሲል እሱ ነው በብዙዎቻችን ፈተና ስሙኝ ቀጥሎ የሆነውን ነገር እኔ በዚያ ሰዓት ከድዊና ከስቃይ ከክፉ መናፍስትን ብዙስ ብዙዎችን ፈወሰ ለብዙዎች እውሮች ማየትን ሰጠ ቀጥሎ ኢየሱስም ይላል ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ እውሮች ያሉ አንካሶች ይሄዳሉ ለምጻሞች ይነፃሉ ደንቆሮች ይሰማሉ ሙታን ይነሳሉ ለድሆች ወንጌል ይሰበካል ብላችሁ ንገሩት ሃሌሉያ አሁን ምን እየሰራሁ ነው እሰራለሁ እየሰራው ነው ሄዱና ነገሮት ለዮሐንስ ሄደው ሲነግሩት ይሉት አንተ የመሰከርክለት ጌታ እንደገና ለዮሐንስ አንተ የመሰከርክለት ጌታ እውራን ያበራል ሙታን ያስነሳል ለምፃም ያነጻል ድብዊን ይፈውሳል ለአንካሳይ እንደገና ለዮሐንስ ወገኖቼ እንደገና የእግዚአብሔር ቃል ያስፈልገናል ስለዚህ የእግዚአብሔር ቃል በየጊዜው መስማት ያለብን የሆነ ቦታ ይወሰድብናል በሆነ ጨለማ ስናልፍ እንቢ ይለናል የሰማ ነው ሁሉ የመሰከር ነው ይጠፋል እንደገና ወደ እግዚአብሔር ቃል ሄዱና ንገሩት ለዮሐንስ ይሰበቃል? ማነው ሰባኬ የነበረው ዮሐንስ ነበር አሁን ግን ማነው ሰባኪ ደቀ መዛሙርቱ አንዳንድ ጊዜ አለ ገጥሞኛል ይህም በህይወቴ የመሰከር ኩላቸው ሰዎች አይዞ ሲሉ እኔ የሆነ የሆነ ነገር ሆ አይዞ አይዞ ግርም ይለኛል የሰበኩትን ስብከት መልሰው ሲያቀብሉኝ አንድ ጊዜ ትዝ ይለኛል ፒያሳ መካከል የመስረ ክርስቶስ አገልጋዮች ናቸው አሁን የዛን ጊዜ ብቻ መንገድ ላይ እንደዚህ ቆሜ ሰው እየጠበቅኩ መጡ እና እሱ በጣም ያቀኛል እሷን አላቃትም ሰላም ተባባል ሰላም ተባባል እና እህቴ ነች አለ እህቴ ነች እሺ ብዬ ተዋወቁ እህቴ ስልህ ገባህ አለ እዛ እህቴ ስልህ ገብቶሃል አይደል በኋላ አይገባችሁም እኔም እንዲሁን የገባኝ እኮ ሌላ ትርጉም ፈልጋችሁ በጣም ገባህ አይደል ስ አልኩና ነቃሁ እጮኛ የነች ማለቱ ገባኝ አልኩ ስል እሷ አንድ ነገር ጣለች ምናምንቴ ስለ አይደለ ነገርን አለች ምን ምናምንቴ ስለ የሰደበች ነው ይመስለኝ ምን ምናምንቴ ስለ አይደለ ምን ማለትሽ ነው አልኳ ምን ነው አንተ ብዙ ጊዜ ምናምንቴ አይደለንም እያልክ ትሰብካል ነበር አንድ ሰሞን እንዶ ካፊ አይጠፋ ምናምንቴ አይደለንም እሱ ሄዱ እኔ ደግሞ ሰው አሳዝነውኝ የሆነ ነገር ውስጤ ገብቶ ምናምንቴ ነገር እየወረረኝ ነበር ምናምንቴ ለካ ምናምንቴ አይደለሁም እግዚአብሔር ይመስገ ምናምንቴ አይደለሁም ለራሴ ምናምንቴ አይደለሁም የሰበኩትን እኮ ነው መልሰ የሰበከች ያቀበልናቸው ሰዎች መልሶ ያቀብሉና የሚመካ በእግዚአብሔር ይመካ ተስፋ የሚያደርግ በእግዚአብሔር ተስፋ ያደርግ የሚገርም ነው ሄዶና እንዲህ ብላችሁ ንገሩት ሄዶና ነገሩት ጌታ እየሰራ ነው ገና ምሰራለሁ ሙታን ይነሳሉ ለድሆች ወንጌል ይሰበካል ገና ይሰበካል በሉት ገና ይቀጥላል በሉት የኔስ ጉዳይ በእኔ አትሰናከልብኝ በሉት አይልም በእኔ የማይሰናከል ብፁ ነው በእኔ አትሰናከል ትሰናከል ብዙ ሰዎች በጌታ ይሰናከላሉ የኔ እህት ጌታ ይልሻል በእኔ አትሰናከይ የኔ ወንድም ጌታ ይልሃል በእኔ አትሰናከል አትሰናከል አገልግለን አገልግለን እንዳንሰናከል እግዚአብሔር ይጠብቃል አትሰናከይ የእግዚአብሔር ሐሳብና ፈቃድ ይቀጥላል አትሰናከይ የእግዚአብሔር ፈቃድ ይቀጥላል አትሰናከል በእኔ የማይሰናከል ብፁ ነው ይላል እግዚአብሔር ቃል አትሰናከልብኝ አንዳንድ ሰዎች እጮኞቻቸው ስለተዋቸው ተሰነካክለዋል አንዳንድ ሰዎች በቤተሰባቸው በገጠማቸው ችግር ተሰነካክለዋል በግል በህይወታቸው በገጠማቸው ተሰነካክለዋል ከሰው በሚሰሙት እንደ ሀገር ተሰነካክለዋል ብዙ ሰዎች አትሰናከል ወንድ ብዙም የሚያሰናክል ነገር አለ አትሰናከሉ ኢየሱስ ጌታ ነው ኢየሱስ ጌታ ነው አትሰናከይ አትሰናከል በጣም የሚገርመኝ ይህንኑ ሀሳብ ሌላ ሰው ደግሞ እና እንጨርሳለ ሁለተኛው ሰው ይህን ሰው ካየ ጳውሎስ ነው ተመልከቱ ጳውሎስ ደግሞ ሁለተኛ ጢሞቴዎስ ምዕራፍ አራት ላይ ምን እንደሚናገር ሁለተኛ ጢሞቴዎስ ምዕራፍ አራት ከቁጥር ስድስት ከስምንት በመስዋዕት እንደሚደረግ የእኔ ህይወት ይሰዋልና የሚሄድበት ጊዜ ይደርሷል መልካሙን ገድል ተጋድያለሁ ሩጫውን ጨርሻለሁ ሃይማኖቴን ጠብቄያለሁ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይህም ጻድቅ ፈራጅ የሆነው ጌታ ያን ለእኔ ያስረክባል ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም አለ ደግሞ ይሄ ደግሞ ጳውሎስ ነው ዮሐንስ እንደዚ አይነት ፈተና ውስጥ ገብቶ ታወታላችሁ ጳውሎስ ደግሞ በመስዋዕት እንደሚደረግ የእኔ ህይወት ምን ይሆናል ይሰዋል የሚሄድበት ጊዜ ደርሷል በቃ እሰዋለሁ ሰይፍ ከፊት የተዘጋጅተዋል እሰዋለሁ እሰዋለሁ ብሎ ሲሰነካከል አታውትም እሰዋለሁ የሚሄድበት ጊዜ ደርሷል የምሞትበት አላለም ምን የሚልበት የሚሄድበት ጊዜ እንደደረሰ ነው የተናገረው ይህንን ከለፊልጵስስ ላይ ካለው ቃል ጋር ብናየው ጥሩ ነው ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ እሄዳለሁ እኖራለሁ ሊሄድ ልኖር ነው ያለው ጳውሎስ እሄዳለሁ እኖራለሁ እግዚአብሔር ይመስገን እሄዳለሁ ሞታለሁ አላለም እሄዳለሁ እኖራለሁ ከማን ጋር ከክርስቶስ ጋር እኖራለሁ ላየው እናፍቃለሁ ወገኖቼ የእግዚአብሔር እውነት እንደዚህ አለ ምን ይመስላችኋል የምንፈልገውን ብቻ ከሰማ እንሰናክላለን። የማንፈልገው የእግዚአብሔር እውነት ደግሞ አለ ጳውሎስ የሚገርመኝ በዚህ ጊዜ መስዋዕት ተዘጋጅተዋል ከፊቱ ሊሰዋ ነው የሚሄድበት ጊዜ ደርሷል እና ዘመኑን እንደገና አንድ ዓመት ወደ ኋላ ተመልሶ ያያል ምን አይነት ገድል እንደተጋደለ ያያል መልካሙን ገድል ያለው በነዚህ አመታት መልካሙን ገድል እየተጋደልኩ ነው ያለፍኩት አለ ስለ ዘመኑ ስላለፈው ዘመን እነዚህ ዘመኖቼን ወደ ኋላ ዘመኖቹን ሲያይ መልካም ገድል ነበረ እጆቼ እጹ ናቸው አለ እግዚአብሔር ይመስል ከሮጣቸው አይቀር መልካሙን ገድል ተጋደሉ የኔ መልካምን ገድል ተጋደይ ምንም እንደሚሞት እንሞታለን አያም ይሞታል ግን መልካሙን ገድል ተጋድለን እንሞት መልካሙን ገድል ተጋድ እነዚህ ሁሉ ዘመኖቼ መልካም ገድል የተጋደልኩባቸው የጌታን ስራ የሰራበት ኪሳራ እንዳልነበረ ይነግረናል እናንተ እግዚአብሔርን የምታገለግሉ ኪሳራ የለውም ጌታም ማገልገል እነዛን ዘመኖቹን ወደኋላ ሲያይ ኪሳራ አይደለም የታየው አሁን ሰይፍ ነው ከፊት ያለው አሁን መስዋዕትነት ነው ሊሰዋ ነው በቃ አልቋል ግን ድካሙ ከንቱ እንደሆነ አላሰበም መልካም እንገድል ተጋድያለሁ ሩጫውን ጨርሻለሁ በጣም የሚገርመኝ የጽድቅ አክሊል ተዘጋጅቶልኛል። እግዚአብሔር ስሙ ይባረክ የጽድቅ አክሊል ተዘጋጅቶል ተዘጋጅቶልኛል ያ ጻድቅ የሆነው ጌታ አንድ ቀን ለእኔ ያስረክባል ኢየሱስ ክርስቶስ ጻድቅ ነው አለ አይገርምም ህሊና አይቆሽሽም እን ኢየሱስ ክርስቶስ ምንድን ነው አለ ጻድቅ ነው መስዋዕት እያለ ሰይፍ እያለ አዎ ጌታ ጻድቅ ነው በመከራ ውስጥ ሆነ ብቸኝነት እያጠቃ አዎ ጻድቅ ነው በዚህ ጊዜ እሱ ጻድቅ ነው በሚልበት ሰዓት ላይ የሚገርም ነገር ነው በኢስያ ያሉ ብዙዎች ተውኝ ስማቸውን ጠቅሶ የቤተክርስቲያን መሪዎች ይመስላሉ ፌሌጎስ እና ኢያሬኖስ እነዚህም ተውኝ ይላል ዴማስ ይህን አለም ወዶ ተውኝ ይላል ብቻ አይደለም እንደገና ወደ ታሽ ስትወርዱ ወደ አስራ ሰባት አካባቢ ስታዩ በፊተኛ ሙግቴ አንድ እንኳ አልደረሰልኝም ሁሉም ተውኝ ይላል መከራው ቀላል መከራ አልነበረም መተው ብቻ መቅረት ጉባኤ የተከማቸለት ሰው ብቻውን ዛሬ በእስር ቤት አንዳንድ ቀን በዚህ መንገድ እናልፍ ይሆናል ያኔም ቢሆን ኢየሱስ ጌታ እሱን ያስተማሩ ምስክሮች ናቸው የዋን ምስክሮች ሆነው መከሩን የእግዚአብሔር ምክር ነው እየመከሩን ያሉ ወዴት እንሽሻለን በእግዚአብሔር መንገድ ላይ መሄድ ነው አንተ ነህን ወይስለ እኔ ሌላ አይደለሁ እሱ አንተ የሰበከኝ እርሱ ራሱ ነ በዚህም ቀን አሱ ራሱ በዚህም ቀን በዚህም በብቸኝነት ቀን ኢየሱስ ክርስቶስ እሱ ጌታ ጳውሎስ ምንድ ሁሉም ተውኝ ሁሉም ተውኝ ይተውኝ እንጂ እሱ ጻድቅ ፈራጃ ጻድቅ ነው ውስጥ በሉ ጌታዬ ጻድቅ ነው ውስጥ እጃችሁን አንሱና የተቀየማችሁ እንኳን ብትኖሩ ዛሬ የተለያየ ቅያሜ ያላችሁ በጌታ ላይ ብትኖሩ ጌታ ጻድቅ ነው በሉስቲ ጻድቅ ነው ጌታ በዚህ ይህንን ስንል የሚያነሳልን ነገር አለ ጌታ ጻድቅ ነው በሉ ጌታ ጻድቅ ነው ኢየሱስ ክርስቶስ ጻድቅ ነው ህሊናችሁ በጌታ ላይ አይቆሽሽ የሚገርመኝ በዚሁ በጢሞቴዎስ ላይ በንጹህ ህሊና እንደ አባቶቼ አድርጌ ይላል ጳውሎስ የማመልከውን እግዚአብሔርን ስላንት አመሰግናለሁ በንጹህ ህሊና መስዋዕትነት ቀርበ ለምስዋዕትነት ተዘጋጅታ አዎ በንጹህ ህሊና ጌታዬን አመሰግነዋለሁ አከብረዋለሁ ሃሌሉያ ክብር ስት ውስጥ ሃሌሉያ በንጹህ ህሊና ዛሬ ማመልከዋለሁ በንጹህ ህሊና እገዛለታለሁ እዚአብሔርን አመሰግናለሁ ህሊናው አልቆሸሸ ዛሬ በምንድን ነው ህሊናቸው የቆሸሸው በምንድን ነው የተጎዳችት እግዚአብሔርን ማመስገኔት ሰዎች እምቢያላችሁ ሰዎች ያቃትን ሰዎች ለምን እምቢያለን ለምን ማመስገን ትቸገር ጳውሎስ እንዲህ አለ በጣም ይገርመኛል እንዲህ ብለን እንዝጋው ህሊናው በጌታ ንጹህ መሆኑን ታያላችሁ እንዲህ አለ እንደው ሁሉም ተውኝ ቁጥር ባ ላይ እዚያው ምራፍ አራት ይህንንም አይቁጠርባቸው እነዚህ የተውትን ወንድሞች እህቶች ጌታ አይቅጠርባቸዋል ህሊናው ንጹ በእነሱ ላይ አይቁጠርባቸው እከሌማ በመከራዬ ቀን አላለ ጌታ ምን አይበልባቸው ልቡን ይውት በወንድሞችም ላይ ልቡ ንጹ ነው በጌታው ላይ ልቡ ንፁ ነው በአገልግሎቱ ንፁህ ነው ልቡ ምን ይመስላችኋል ምን ስትነኩ ምን ትሆናላችሁ እናንተ ምናችን ሲነካ ምን እየሆን ነው ትንሽ አንነካ ከተነካንኛ ቀላል ሰዎች አይደለም ነከራ ይምጣ ከመጣ ግን ቀላል አይደለን ሰዎች ትንሽ ሲነኩን ማን እንደሆን ይገለጣል እዚህ ጳውሎስን ይዩት ሁሉም ተውኝ እንጂ ሁሉም ተወኝ እንጂ ይህንንም አይቁጠርባቸው እግዚአብሔር አይቁጠርባቸዋል እግዚአብሔር እንዴት አይነት በገወሊና ነው አይቁጠርባቸው አይቁጠርባት አይቁጠርበት ቀጥሎ የሚዩት እንደሱ ብቻ አይደለም ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አዛብ ሁሉ እንዲሰሙት ጌታ አጠገቤ ቆሞ አበረታኝ ሃሌሉያ ሃሌሉያ ደግም ይላለው ሃሌሉያ ሃሌሉያ እስቲ በሉ እናንተ ማብረን እንበላ እግዚአብሔር እናመስገን ሃሌሉያ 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 ታውቃላችሁ ጳውሎስ ለአሕዛብ እንደተጠራ ገላትያ ላይ ይናገራል ታያላችሁ ለአሕዛብ እንደተጠራ ግልጥ አርገው ይናገራል በመከራውም ቃን ቀን በመከራም ቀን እንኳን ይህንን ያነሳና እንዲህ ይላል የስብከቱ ስራ በእኔ እንዲፈጸም አህዛብ ሁሉ እንዲሰሙት ዛሬም በመከራ ቀን አዛብ ወንጌል እንዲሰሙ አገልግሎቱን ለመፈጸም እንደ ቆመታ ታያላችሁ ሊናው ንጹ ነው መስዋዕትነት ከፊቱ እንዳለ እየተናገረ ሰዓቱ እንደደረሰ እየተናገረ ሊሰዋ ጢሞቴዎስን ወደ እኔ ለመምጣት ትጋ እያለ ሰዓቱ እንዳለቀ እየተናገረ ስለ ስራ ይናገራል የጌታ ስራ ብሎ ነው የሚለው ይህንን ምራፍ ሁለት ላይ ስትመለከቱ በጣም ደስ የሚልን ቃል አለ የሚናገረው ይህንን መዳን ከብዙ ክብር ጋር እንዲቀበሉ ስለ ብዙዎች ስለተጠሩት እጸናለ ከብዙ መዳን ጋር ከብዙ ክብር ጋር ይህን መዳን እንዲቀበሉት ስለ መዳን ነው የሚታየው የዚህ ምድር ነገር አለ አይደለም የሚታየው ይህንን መዳን ከብዙ ክብር ጋር እንዲቀበሉት ስለ ተመረጡት እጸናለሁ ስለ ሌሎች ህሊናው ንጹ ነው ቤቱን እንዲ እንዲ አላረግ እንዲ ሆነዋልና አንዳንድ ጊዜ አንነካ ከተነካን እኮ ቤቱን እንዲ ነው ምናረገው እሱ ግን ስለ ሌሎች ነው የሚለው በጎ ህሊና እግዚአብሔር ይስጠ በእግዚአብሔር ላይ በጎ ህሊና ይስጠ በቅዱሳን በቤቱ በጎ ህሊና ይስጠ አብረን ስናገለግል በጎ ህሊና ይስጠ ወገኖቼ በቅዱሳን ወንድማማችነትና ህታማችነት በጎ ህሊና ይስጠ አልተበላሸበትም ስለማ እንደሚኖር ያውቃል አልተበላሸበትም ስለ ወንድሞች መኖር ስለ እህቶች መኖር አልተበላሸበትም ሁሉም ተውኝ ጌታ ይቁጠርባቸው ደግሞ ለአሕዛብ ወንጌል መስበክ መስበክ የሚገባኝ እሰብክ ዘንድ ያንን ፈጽመው ዘንድ እተጋለሁ ግን የሚገድመኝ የተናገረው አንድ ቃል አለ እንድፈጽመው አሕዛብን ሁሉ እንዲሰሙት ጌታ በእኔ አጠገብ ሆኖ አበረት የጀመርኩትን እንድጨርስ ጌታ በረታ ሃሌሉያ የተጀመረ ነገር እንዳይቋረጥ ጌታ ጠገቤ ሆኖ አበረታይ ጌታ አጠገቤ ነው አዎ ሰይፍ ተዘጋጅቱ መስዋዕትነት ተዘጋጅቱ ከጥቂት ጊዜ በኋላ ሊሰዋ እኔ እግዚአብሔር ፈቅዳችን ቦታ ያቻት ለቱሪስቶች እንደሚሆን አድርገው ቦታውን አዘጋጅቶታል ሮም ውስጥ የተሰዋበት ተብሎ የተተከለ ድንጋ አለ ያንን ሊሰዋ እንደ ሽንኩርት ሊቆረጥ ምን ቀረውና ነው ጌታ አጠገቤ ነኝ እኛ ጌታ አጠገቤ ነው ምንለው ሳንነካ ነው ይኸው እየሄደ ወደዛው ወደ ቦታው እየሄደ ወደ መስዋዕትነት የሄደ ጌታ አጠገቤ ሆነ ጌታ አጠገቤ ነው ይላችኋል በምንም ውስጡ ነው ጌታ አጠገቤ ነው ይላችኋል ጳውሎስ በምንም ችግር ውስጡ ነው ጌታ አጠገቤ ነው ይላችኋል ጳውሎስ በዚህ ሁሉ ውስጥ ጌታ አጠገቤ ነው ወንድማች ትተውኛል ጌታ ጠገቤ ነው ብዙ ነገር ሆኗል ጌታ ጠገቤ ነው ጌታ ጠገብሽ ነው ጌታ ጠገብህ ነው ጌታ አጠገቤ ነው በል ጌታ አጠገቤ ነው በል እስቲ በምነት በሉት ጌታ አጠገቤ ነው ጌታ አጠገቤ ነው በሉ ጌታ አጠገቤ ነው ዛሬ ቤታቸው የተናወጠ ትዳራቸው የተናወጠ በልጆቻቸው የተጎዳቸው የታመማችሁ ደግሞ በጓደኞቻቸው የታመማቸው የተጎዳችው ጌታ ጠገቤ ነው በሉ ጌታ ጠገቤ ነው ጌታ ጠገቤ ነው እናገራለሁ በዚህ ቦታ በዚህ ሁኔታ ጌታ ጠገቤ ነው ሃሌሉያ አጠገቤ ሆኖ አብረት አይዞ ፈጽሞ አይዞ ወደ ኋላ ትመለስ ፈጽሞ ቀጥል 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 ሃሌሉያ ቀጢ መንገዱ ይሄው ነው በዚህ መንገድ ቀጥል ሌላ መንገድ አትፈልግ አቋራጭ መንገድ አትፈልግ አዎ ይሄው ነው መንገዱ ቀጥል ጌታ አጠገብ የሆነው አበረታኝ አጠገቤ ነው ጌታ በዚህ ነው አጠገቤ ነው ይታወቀኛል ህሉና ይታወቀኛል አዎ ምክሩ ይታወቀኛል ያጽናና ይሄ ይታወቀኛል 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 ይታወቅሻል እኮ አንቺ ከጌታ ጋር ተስማሚ መኖሩ ይታወቅሻል ከጌታ ጋር መሆን መኖር ከፈለግሽ ከጌታ ጋር መኖር ከፈለግ ይታወቃል እኮ አጠገቤ ነው ሁሉም ተው ግን ጌታ አጠገቤ ነው ይታወቆኛል የሚገርም ነው ብቻ ብሎ አልተወም ዚታው ቀጥሎ ይሉት በእኔ አጠገብ ቆሞ አበረታኝ ከአንበሳም አፍ ዳንኩ ከምን ዳንኩ የነበረውን ሁኔታ ሲገልጠው ከአንበሳ አፍ ዳንኩ እንዴት አይነት ሙግት እንዴት አይነት መከራ ነበረ ጌታ ከዛ ሁሉ እየጠበቀ እዛ ቦታ ላይ ሆኝ ወንጌል ሰበኩ በሙጉቴ ቀን እንኳ የጌታን ወንጌል ሰበኩ ጌታ አበረታኝ ከአንበሳ አፍ ዳንኩ ቃሉን አለወጥኩ አልሸቀጥኩም በዚያ ቀን ደስ አይልም ደግሞ እንዲህ አለ የመጨረሻው ሁለት ነገሮችን ዘጋው ጌታም ከክፉ ነገር ሁሉ ያድነኛል ደግሞ ይላል ምንቀረው እነንትናም ተውት እነንትናም ተውት ሊሰዋ ነው ሁሉ ነገር ሊቀር ነው ጌታ ገና ምን ያደገኛል በሉታ ምን ይላል ጌታ ያድነኛል የነገም ነገም የራሱ ክፋት ስላለው ጌታ ያድነኛል ነገንም አላውቅም ጌታ ያድነኛል ነገ ክደትም ሊመጣ ይችላል ጌታዬ ግን ያድነኛል ጌታ ይጠብቀኛል አይተወኝም ጌታ ይጠብቅሻል ጌታ ይጠብቃል ጌታ ይጠብቃችኋል ይጠብቀኛል እዛ ውስጥ ሆኖ ጌታን ተስፋ ያደረጋል አንቺ ምን ውስጥ ሆነች ነው ተስፋ ማድረግ ያቃተሽ አንተ ምን ውስጥ ሆነ ነው ጌታን ተስፋ ማድረግ ያቃት ይሁ ተመልከቱ ያድነኛል ከአንበሳም ሁሉ ዳንኩ ጌታም ከክፉ ነገር ሁሉ ያድነኛል ገና ነገ ይን ሳስብ ጌታ ያድነኛል ብሎ እንደዚህ አለ ለሰማዩ መንግስት ይጠብቀኛል ይሄ አብረን ነው ምን አንድ ላይ ለሰማዩ መንግስት ይጠብቀኛል እስቲን ዘምረው ለሰማዩ መንግስት ይጠብቀኛል ሁላችንም እኩልን በለው ለሰማዩ መንግስት ይጠብቅ ልቡ የት ነው ያለው ይሄ ሁሉ የሆነ አቤ የሚጠብቀው ሰማዊ መንግስት ሰማዩ መንግስት ለዛ መንግስት ይጠብቀኛል ለመንግስቱ ይጠብቀኛል ይሄ ሲያልፍ ይሄ ሲያበቃ ጌታ አይተወኝም ለመንግስቱ ይጠብቀኛል ልቡ ላይ የእግዚአብሔር መንግስት ነው ያለው ለመንግስቱ ይጠብቀኛል ምን ይመስልሻል መንግስቱ የመንግስቱ ነገር እንዴት ነው የመንግስቱ ነገር ወንድሜ እንዴት ነው ለመንግስቱ ይጠብቀኛል በቃ የኛ የመጨረሻ ተስፋ ሱ የዚህ አለም ነገሩ አባበል ነው አሽሞነሞን ነው ምን አደግ ነው እየደበዘዘ መሄዱ አይቀር የእግዚአብሔር መንግስት ለዘላለም እየደመቀ የጌታ ፊት ለዘላለም እየደመቀ ይሄዳል አቤት እናንተ ዝም አላችሁኝ አሜን በሉ ስ እስቲ እንደገና በሉት እንደውም ጳውሎስ እንዴት እንደዘጋው ይሄንን እንዴት አድርጎ እንደዘጋው ለመንግስቱ ይጠብቀኛል ለእርሱ ከዘላለም እስከ ዘላለም ክብር ይሁንለት ለእርሱ ከዘላለም እስከ ዘላለም ክብር ይሁንለት ለእርሱ ከዘላለም እስከ ዘላለም ክብር ይሁንለት እንበላ እንበለው እንበለው መንግስቱን የምንጠብቅ ከሆነ ሰይጣን ይፈር ለእርሱ በሉ ከዘላለም እስከ ዘላለም ክብር ይሆንለት ለእርሱ ከዘላለም እስከ ዘላለም ክብር ይሆንለት ክብር ይሆንለት ዛሬ የምሰግድለታለሁ ዛሬ የማመልከዋለሁ አሁንም አመልከዋለሁ እሰግድለታለሁ እገዛለታለሁ ሃሌሉያ ይህም ቢሆን አምልኮ ለጌታ ክብር ለጌታ እስቲ ልልታ ጭብጨባ ክብር ይሆንለት ሃሌ ሃሌ ሉያ ሃሌ ሉያ ክብር ይሆንለት ፓስተርን ወደዚህ ጋብዛለሁ